فيك سلام وفكري وعرضك كريستوس أنت مو. بسم الله وولد ومنفس قدوس أهدو أملاك أمين. سلام لكلكم إما أودت نات زجئز سلام تينا يستلين كأودة تناتنو سلام لكمو عرض إيتا لسانة قيز كلكمو يوم اترقم لكمو سما أو أسماتها لإقزئتنا دنقل بكلئي مريم ولادي تأملاك بزاريو بزيه زججتاتشن سلا أما بيتاتشن كدست دنقل مريم سموش بكفيل انمارالن اندمي تاوكو يتلايو يجيز قالاتن لماتنات عالفو عالفو بما هيفراوينا بمنفساوي هيو تزوريا عرقستن يمرت اندم انمار تنقاقرنا بالفو بما هيفراوي زوريا سلا تونيتنا توانيان تملكتن نبر ዛሬ ደግሞ በመንፈሳዊ ዙሪያ እንመለከታለን ማለት ነው። ስለመቤታችን ስሞች ዛሬ እንድንማር የመረጥኩበት ምክንያት አንደኛው የእመቤታችን ስሞች ከግዕዝ ቃላት በብዛት በሁለት ቃላት የተቀነባበሩና ተናባቢ ቃላትን የምንና የማን የሚሉትን ባለቤትነትን የሚያመለክቱ ሆሄያትን የምናውቅባቸው ናቸው። ስለዚህ ቃላትን ልንማርባቸው ስለምንችል ነው። ሁለተኛው ምርጫ ደግሞ በአሁን ወቅት የእመቤታችን የቅድስት ድንግል ማርያም መታሰቢያ ጾም የሆነው ጾመ ፍልሰታ ስለሆነ በረከትን የምናገኝበት በመሆኑ የእመቤታችንን ስሞች መረጥኩላችሁ ማለት ነው። እመቤታችን የምትጠራባቸው ስሞች በጣም ብዙዎች ስለሆኑ ሁሉንም ማጠቃለል ስለማይቻል የተወሰኑትን ማለትም ተዘውትረው የሚጠሩትን ብቻ ባጭሩ በደረጃችን እንመለከታለን። ለወደፊቱ እመቤታችን ቅድስት ድንግል ማርያምን በተመለከተ በመጽሐፍ ቅዱስና በጥናት ላይ የተመሰረተ ሰፊና ተከታታይ ትምህርት ይኖረናል። በዚያ ጊዜ ሁሉንም ስሞች ልናጠቃልል እንችላለን ማለት ነው። ስም የሚባለው ቃል በግዕዝም በአማርኛም አንድ ነው። ሲበዛ ግን አማርኛው ስሞች ግዕዙ ደግሞ አስማት ይሆናል። ስለዚህ ተለያየ ማለት ነው። ስም የአንድ ነገር አካል ሁኔታ ወዘተርፈ መጠሪያ ማለት ነው። አብዛኛውን ጊዜ በተለይ በመጽሐፍ ቅዱስ በአግራችን ጭምር ስም እንዲሁ ለመጠሪያ ብቻ አይሰየምም። ነገር ግን ስም ስራን፣ ባህሪን፣ አይነትን፣ ሁኔታን፣ ክስተትን መሰረት በማድረግ ይሰየማል። በመሆኑም የእመቤታችንም ስሞች ማንነቷን፣ ስራዋን፣ ምርጫዋን ወዘተርፈ መሰረት ያደረጉና የሚገልጡ ገላጮች ናቸው። ገላጮች የሚባለው ቃል ገላጭ ወይም ገላጮች የሚባለው በግዕዝ ቅጽል የሚለው ቃል ነው። ባለፈው ትምህርታችን ተመረናል። ስም ብቻውን ብዙ ነገርን ይሰራል። ስም ታላቅ ትርጉም አለው። ባለስሙ ወይም ባለቤቱ እንኳን በአካል ሳይኖር ብቻውን ብዙ ጥቅምን ይሰጣል። ለምሳሌ በእንተ ስማ ለማርያም ወይም ስለመብርሃን የሚለው ቃል
በቤተ ክህነት ወይም በቆሎ ትምህርት ቤት ታላቅ ቦታ ያለውና ዝነኛ ተወዳጅ የሚፈራ ተዘውትሮ የሚነገር አረፍተ ነገር ነው። ስለዚህ ስለ ማርያም ስም፣ ስለ ብርሃን እናት ስም ማለት ነው። ስለ ማርያም ስም ማለት ነው እንጂ ስሟ እንኳን በግልጽ አልተጠቀሰም። ነገር ግን በዚህ አረፍተ ነገር ብቻ አስደናቂ ስራ ይሰራል። ምክንያቱም የእመቤታችን ስም ተወዳጅ፣ የሚፈራ፣ የሚከበር፣ የሚናፈቅም ስለሆነ ስሟ ብቻ ወይም ስለ እርሷ ስም ብሎ በመናገር ብቻ ብዙ ነገርን ማድረግ፣ ብዙ ነገርን መስራት ይቻላል ማለት ነው። በእንተ ስማ ለማርያም የቤተ ክርስቲያናችን ሊቃውንት፣ ካህናት፣ የሀገርና የሕዝብ መመኪያዎች መምህራን የአገራችንን ታሪክ ከምንጩ በብራና በእንስሳት ቆዳ በእጃቸው እየጻፉ ጥራቱን እንደ ጠበቀ ለትውልድ እንዲቆይ ያደረጉት የዜማ፣ የቅኔ፣ የመጽሐፍ ትርጓሜ ሊቃውንት የሚማሩት በዚህ ስም ብቻ ነው። ይህንን አረፍተ ነገር በመናገር ብቻ ነው አስደናቂውንና ለወገን መመኪያ ከአምላክ ጋር መነጋገሪያ መንፈሳዊ ቋንቋ የሆነውን መንፈሳዊ ትምህርት የተማሩት የእመቤታችንን ስም በመጥራት ብቻ ነው። በተለይ በኢትዮጵያውያን መካከል የእመቤታችን የቅድስት ድንግል ማርያም ስም ልዩ ኃይል አለው። ማንም የእርሷን ስም ጠርቶ ባዶ እጁን አይመለስም። በዚህም ምክንያት እንኳንስ በአማላጅነቷ የሚያምኗት ይቅርና የማያምኑ ሰዎች ራሳቸው የሚፈልጉትን ለማግኘት የእርሷን ስም ጠርቶ በኢትዮጵያ ውስጥ በሀገራችን ምዕመናን ፊት እንደማያፍር ስለሚያውቁ በስሟ ይለምናሉ፣ በስሟ ይማጸናሉ፣ በስሟ የሚፈልጉትን ይጠይቃሉ ማለት ነው። በተለይ በገጠሩ ህብረተሰብ ተማሪ በእንተ ስማ ለማርያም ካለ እንጀራ እንኳን ባይኖራቸው ለዘር ተብሎ ተደብቆ ከተቀመጠው እህል ቀንሰው ይሰጣሉ እንጂ የለንም አይሉም። እና የእመቤታችን ስም ለተራቡት ምግብን፣ ለታረዙት ልብስን፣ ለተቸገሩት መጽናናትን የሚሰጥ ስም ነው። ስለዚህ እንደነገርኳችሁ ስለ እመቤታችን ስሞች ምርጫ፣ ቅድስና፣ ማንነት፣ ታሪክ ሰፊ ጊዜ ስለሚያስፈልግ ለወደፊቱ የምንማረው ነው። ለዛሬው ግን ባጭሩ የሚከተሉትን ስሞች ባጭሩ በቀላሉ አብራራላችኋለሁ። ከብዙዎቹ መካከል ከእመቤታችን ስሞች መካከል ማለት ነው የሚከተሉት ጥቂቶቹ ናቸው። እነዚህን በሁለቱ የጾመ ፍልሰታ ቀናት ምሳሌ 14ቱን ብቻ እንመለከታለን። ማለትም ከአንድ እስከ 14 ያሉትን ስሞች ማለት ነው። ይህ ማለት በአንደኛ ደረጃ የተቀመጠው አንደኛ ነው፣ በመጨረሻ ላይ የተቀመጠው 14ተኛ ነው ማለት አይደለም። ከስሞቿ መካከል 14ቱን እናያለን ማለት ነው። ማርያም፣ ማርያም የሚለው ስም መጠሪያ ስሟ ነው። በአባት በእናቷ የወጣላት መጠሪያ ስሟ ነው። ሆኖም ግን ስምን ወላጆች ያወጡት እንጂ እግዚአብሔር መንፈስ ቅዱስ ባመለከታቸው ነው የሚሰይሙት። እና ስምን መንፈስ ቅዱስ ያወጣዋል ይባላል። ይህ ማለት ሰዎችን በመሳሪያነት ተጠቅሞ ከባለ ስሙ ሕይወትና ማንነት ጋር የሚሄድ ስምን እንዲያወጡ ያደርጋቸዋል ማለት ነው። ለዚህም ነው ስምን መንፈስ ቅዱስ ያወጣዋል የሚለው አባባል የሚነገረው። ስለዚህ ማርያም የሚለው ቃል በሊቃውንት መጻሕፍት መሰረት ከሁለት ቃላት የተመሰረተ ነው።
አንደኛው ቃል ማር የሚለው ነው። ማር እንደምታውቁት በስጋዊው ዓለም ካሉ ምግቦች ጣፋጩና ተወዳጁ ምግብ ነው። ሁለተኛው ያም የሚባለው በብሔረ ሕያዋን ወይም በገነት ውስጥ የነበረና ያለ ያም የተባለ ጣፋጭ የሆነ መንፈሳዊ ምግብ ነው። ማለትም በሕይወተ ሥጋ ተሰውረው የሚኖሩ በሕይወተ ሥጋ ሳይለዩ በብሔረ ሕያዋን የሚኖሩ ቅዱሳን የሚመገቡት ምግብ ነው ያም የሚባለው ይላሉ ሊቃውንት። እና ማርና ያም ሁለቱ አንድ ላይ ሲያያዙ ማርያም ይሆናሉ። ስለዚህ ማርያም የሚለው ስም የእመቤታችንን ተወዳጅነት በዓለም ውስጥ በአማላጅነቷ በቅድስናዋ ያላትን ጣዕምና ፍቅር የሚያስረዳ ስም ነው። ማርያም የሚለው ሁለተኛው ትርጉም እያንዳንዷ ሆሄ የሚሰጣት ትንታኔ ነው። ማ የሚለው ማሄደረ መለኮት ማለት ነው። ማሄደረ መለኮት ማለት ደግሞ ማሄደር ማለት ማደሪያ ማለት ነው። መለኮት እግዚአብሔር ማለት ነው። መለኮት የሚባለው እግዚአብሔር በእግዚአብሔርነቱ የሚጠራበት ስም ነው። ስለዚህ የመለኮት ማደሪያ የአምላክ ማደሪያ ማለት ነው። ማ ማለት ማሄደረ መለኮት የሚባለው። ር ማለት ደግሞ ርግብ ወይም ርግብየ ይቤላ። ስለዚህ ርግብ ማለት ነው። ርግብ ከእንስሳት ከአይዋፍ አንዷ ናት። የሰላም ምልክት ናት። የዋሂት ናት። ቀና ናት። ስለዚህ ርግብ ማለት ነው። ይህም የእመቤታችንን ቀናነት፣ የዋህነት፣ ቅድስና፣ የሰላምና የፍቅር ምልክትነት የሚናገር ነው። ያ ማለት ደግሞ ያንቃዱ ሀቤኪ ማለት ነው። ወይም ያንቃዱ ማለት ያንጋጥጣሉ፣ ወደ አንቺ ይመለከታሉ። ሰዎች ለጸሎት ወደ እግዚአብሔር ወይም ወደ ቅዱሳን በተመስጦ ሲመለከቱና ሲጠይቁ ያንቃዱ ወይም አንቃደው ይባላሉ በግዕዝ። አንቃደው ማለት ማንጋጥጥ፣ ለጸሎት እንዲሁ ብቻ ወደ ላይ መመልከት ብቻ ሳይሆን በተመስጦ በልባዊ ስሜት በጸሎት ወደ ጸሎት ተቀባዩ መመልከትና ልመናን ማቅረብ ማለት ነው። ም ማለት ደግሞ ምስአል ወምስጋድ ማለት ነው። ሰአለ ለመነ። ምስአል ማለት መለመኛ ማለት ነው። ምስጋድ ደግሞ ሰግደ፣ ሰገደ፣ መንበርከኪያ፣ መስገጃ ማለት ነው። ይህ ማለት እመቤታችንን በእመቤታችን ስም የምናደርገውን ልመናና ስግደት ስለ እናትህ ስለ ቅድስተ ቅዱሳን ድንግል ማርያም ብለህ ማረን፣ ኃጢአታችን ይቅር በለን እያልን ወደ እግዚአብሔር የምንለምንባት አማላጃችን ስለሆነች ምስአል ወምስጋድ ትባላለች። ስለዚህ ማርያም የሚለው ስም ትንታኔ ይሄ ነው ባጭሩ። ሁለተኛው ድንግል። ድንግል የሚለው ቃል ቅጽል ነው። ገላጭ ብያችኋለሁ ባለፈው፣ ወይም አድጀክቲቭ የሚባለው ነው። ቅጽል የአንድን ስም ወይም የአንድን ባለቤት ማንነት የሚገልጥ ነው። ስለዚህ ድንግል የምትባለው ማናት? ማርያም። ድንግል ማርያም፣ እመቤታችን ድንግል ማርያም ትባላለች። ድንግል ማለት እንደ ተፈጠረ ያለ ጥብቅ ማለት ነው። ከተፈጠረባት ቅጽበት ጀምሮ የተሰጠው ተፈጥሮ እንደ ተጠበቀ ያለ ማለት ነው። ድንግል ማለት ጥብቅ ማለት ነው። ስለዚህ አምላክን ከመውለዷ በፊት በወለደችው ጊዜ ከወለደችውም በኋላ በሐሳቧም በስራዋም ድንግል በመሆኗ ድንግል የሚለው ቅጽል ስም ይሰጣታል ማለት ነው። ይህ ድንግል የሚለው ቃል በመጽሐፍ ቅዱስም ተጠቅሶ የሚገኝ በትክክል ለእመቤታችን የተጠቀሰ ቃል ነው። ትንቢተ ኢሳይያስ ምዕራፍ 7 ላይ ድንግል በድንግልና እንደምትጸንስ
ጸንሳም እንደምትወልድ የምትወልደውም የዓለም መድኃኒት እንደሆነ ነቢዩ ኢሳይያስ ተናግሯል። ያንኑ ኢሳይያስ የተናገረውን ደግሞ ጠቅሶ ወንጌላዊው ማቴዎስ በወንጌሉ ስለ እሷ የተነገረ እንደሆነ የነቢዩን ትንቢት ጠቅሶ ተናግሯል። ዮሴፍን ሲያጽናናው ማለት ነው። ስለዚህ ይሄ በመጽሐፍ ቅዱስ ሁሉ ተጠቅሶ የሚገኝ ስለ እመቤታችን የተነገረ ድንግልና ነው። ስለዚህ ድንግል ትባላለች። ድንግል ቅጽል ነው ብያችኋለሁ። በግዕዝ ትምህርት ስንማር ቅጽልነቱ ለማርያም ነው። የማርያምን ማንነት ይነግረናል ማለት ነው። ቅድስት ትባላለች። ቅድስት ማለት ደግሞ ንጹህ፣ ልዩ፣ ክብርት ማለት ነው። ስለዚህ ይሄም ቅጽል ነው። ለማን የሚቀጸል? ለእመቤታችን፣ ለድንግል ማርያም። ስለዚህ ቅድስት ንጹህ፣ ልዩ፣ ክብርት በመሆኗ ቅድስት ትባላለች። ቅድስተ ቅዱሳን እንግዲህ ቅድስት የሚለው ለሴት አንቀጽ ነው፣ ቅዱስ ለወንድ ነው። ስለዚህ ቅዱሳን ሁሉ በጠቅላላ ቅዱሳን አንስትም፣ ቅዱሳን ሰዎችም፣ ቅዱሳን መላእክትም ቅዱሳን ተብለው ይጠራሉ። እመቤታችን ግን ከቅዱሳን ሰዎችም ከቅዱሳን መላእክትም ቅዱስ ተብለው ከሚጠሩት ፍጡራን በጠቅላላ የተለየ ቅድስና ስላላት ቅድስተ ቅዱሳን ትባላለች። ቅድስተ ቅዱሳን ማለት የቅዱሳን ሁሉ የበላይ፣ የቅዱሳን ሁሉ ቅድስት ማለት ነው። እንደዚህ አይነት ቅድስተ ቅዱሳን የመጀመሪያው ቃል ነጠላ ቃል ነው። ሁለተኛው ብዙ ቃል ነው። ምን ጊዜም እንደዚህ አይነት ተናባቢ ሲኖር ሁለተኛ ከተጠቀሱት ስሞች ወይም ከተጠቀሱት ክፍሎች ሁሉ በላይ እነሱን የሚመራ ማለት ነው። ለምሳሌ ንጉሰ ነገስት ማለት ንጉስ ለአንድ ነው፣ ነገስት ለብዙ ነው። ስለዚህ ንጉስ የሚለው ቃል መጀመሪያ ቀድሞ ከነገስታት ጋር ሲናበብ ምንድን ነው የሚሆነው? የነገስታቱ ሁሉ ንጉስ ማለት ነው። የነገስታቱ መሪ ማለት ነው። ስለዚህ ቅድስተ ቅዱሳን ስንል የቅዱሳን ሁሉ የበላይ ማለት ነው። ቅድስናዋ ከቅዱሳን ሁሉ የበለጠ ማለት ነው። ምክንያቱም በስነ ፍጥረት ታሪክ ውስጥ እመቤታችን ያገኘችውን ክብር፣ በእመቤታችን ላይ የተገለጸውን ታላቅ ኃይል ያገኘ የተሰጠውም የለም። በሰፊው ለወደፊቱ መጽሐፍ ቅዱስን መሰረት አድርገን የምናየው ነው። ስለዚህ ቅድስተ ቅዱሳን ትባላለች። እመብርሃን ትባላለች። እም ማለት እናት ማለት ነው። እም የሚለው ከሚቀጥለው ቃል ጋር ሲያያዝ እም ም ሳድስ ነበረ ወደ ግዕዝ ይቀየራ ብያችኋለሁ። አንድ ቃል ከሁለተኛው ቃል ጋር ለማያያዝ ፊደሉ የመጨረሻው ፊደል ሳድስ ከሆነ ወደ ግዕዝ ይቀየራል። ለምሳሌ ይሄ እም ም ሳድስ ነው፣ ወደ ግዕዝ ተቀይሮ እመብርሃን ተባለ ማለት ነው። እመብርሃን ትባላለች እመቤታችን፣ ምክንያቱም የብርሃን እናት ስለሆነች፣ የዓለም ብርሃን፣ የዘላለም ብርሃን የተባለው የመድኃኔ ዓለም እናት ስለሆነች እመብርሃን ትባላለች። እመ አምላክ ትባላለች። እመ አሁንም ያው እናት ማለት ነው። አምላክ እግዚአብሔር ነው፣ አምላክ ነው። ስለዚህ የአምላክ እናት በመሆኗ እመ አምላክ ትባላለች። እመ ክርስቶስ ትባላለች። ርኅሪተ ልብ ትባላለች። ርኅሪት ማለት የምታዝን የምትራራ ማለት ነው። ለምሳሌ ብዙ ጊዜ የቤተ ክህነት ሰዎች አዛኝን አዛኝቱን ካሉ ርኅሪት ማለት ነው። ስለዚህ አዛኝ የምታዝን የተባለች እመቤታችን ናት። እመቤታችን በጣም ቀና፣ ትህትና ያላት፣ አዛኝ ለእንስሳት ሳይቀር የምታዝን እናት እንደሆነች በቅዱሳት መጽሐፍ ተጽፏል። እንደነገርኳችሁ አሁን ግን ባጭሩ ስሟን ብቻ ነው ማብራራላችሁ ማለት ነው። ርኅሪተ ልብ ትባላለች። ልባዊ ርኅራኄ ያላት ማለት ነው። ሰዓሊተ ምሕረት ትባላለች። ሰዓሊት፣ እነዚህ ሁሉ ቅጽል ናቸው። ርኅሪት ቅጽል ነው፣ ሰዓሊት ቅጽል ነው። ሰዓሊተ ምሕረት ማለት ምሕረትን የምትለምን ማለት ነው። ሰአለ ለመነ፣ ሰዓሊተ ምሕረት ምሕረትን ከፈጣሪዋ ከልጇ የምትለምን የምታማልድ ማለት ነው።
ስለዚህ እነዚህ ቅጽሎች ናቸው። ሰዓሊት ነው ቃሉ። አሁንም ምህረት ከሚለው ቃል ጋር እንዲያያዝ ት የነበረችውን ወደ ተ መቀየራል። ሰዓሊተ ምህረት። ቀጥለው ያሉት ቃላት የእመቤታችንን በዓላትና የመታሰቢያ ዕለታት የሚገልጹ ናቸው። ጽንሰታ። ጽንሰት ማለት ጸንሰ፣ ጸነሰ ከሚለው ቃል ጽንሰት ማለት መጸነስ ማለት ነው። ስለዚህ የእመቤታችን የጽንሰቷ በዓል የሚከበርበት ዕለት ነው ጽንሰታ የሚባለው። ጽንሰት የመጨረሻው ፊደል ት ነው። እዚህ ላይ ግን ወደ ግዕዝ ሳይሆን ወደ ራብዕ ነው የተቀየረው። ጽንሰት የሚለው ጽንሰታ፣ ጽንሰታ ለሶስተኛ መደብ ለሴት አንቀጽ የሚሰጥ ነው። ይህም ጽንሰታ ሲባል ጽንሰታ ማለት ጽንሰት መጸነስ ነው ብያችኋለሁ። ጽንሰታ ማለት ደግሞ መጸነሷ ማለት ነው። መጸነሷ የማን መጸነስ የሚለውን ጥያቄ ለመመለስ ከባለቤቱ ጋር እናናብበዋለን ማለት ነው። ምክንያት ጽንሰታ ለማርያም። ምንጊዜም እንደዚህ አይነት ቃል ሲኖር ለ የሚለው ይከተላል። ጽንሰታ መጸነሷ ማለት ነው ብያችኋለሁ። የማን መጸነስ ለሚለው ጥያቄ መልስ ለመስጠት ጽንሰታ ለማርያም ብለን መጥራት አለብን። ጽንሰታ ብለን መቆም አንችልም። ቀጥሎ ልደታ። ልደታ ብለን መቆም አንችልም። የማን ልደት? ልደታ ማለት መወለዷ ማለት ነው። ወለደ፣ ወለደ ብሎ ልደት መወለድ ነው። ልደታ ካልን መወለዷ ማለት ነው። ለምሳሌ ልደቱ ካልን መወለዱ ማለት ነው ለወንድ። ስለዚህ ልደታ ብለን የሴት አንቀጽ ነው፣ መወለዷ ማለት ነው። ለወንድ አይደለም፣ ለሴት መሆኑን እናውቃለን። ግን የትኛዋ የማን ልደት የሚለው መመለስ አለበት። ስለዚህ ልደታ ተብሎ አይቆምም እንደዚህ አይነት ቃል። ልደታ ለማርያም። ስለዚህ የእመቤታችንን ልደት የምናስብበት ዕለት የሚጠራበት ቀን ነው። በአታ ቦአ ገባ ከሚለው ቃል በአታ ማለት መግባቷ ማለት ነው። መግባቷ። ይሄ ደግሞ ሁለት ነገሮች ያስፈልጉታል። መግባቷ ብለናል። የማን መግባት? የእመቤታችን የማርያም። ወዴት ነው የገባችው የሚለውን ቃል ደግሞ መመለስ አለብን አብረን። ስለዚህ በአታ የሚለውን ቃል ስንጠራ ተከታዮች ሶስት ነገሮች ያስፈልጉናል። አንደኛው በአታ የተባለው የማን ነው ለሚለው የእመቤታችን መሆኑን መግለጽ አለብን። የማርያም ስም መግባት አለበት። በአታ ለ የሚለው አገባብ ነው፣ ደቂቅ አገባብ ነው። ወደፊቱ የምናየው ነው። ለማርያም የማርያም መግባቷ። ወዴት ገባች ለሚለው ጥያቄ ደግሞ ወደ ቤተ መቅደስ ነው የገባችው። በአታ የሚለው በዓል የሚከበረው እመቤታችን ቅድስት ድንግል ማርያም የስዕለት ልጅ ስለነበረች አባትና እናቷ ስዕለታቸውን ለእግዚአብሔር ለመስጠት ወደ ቤተ መቅደስ ይዘዋት የገቡበት ቀን ነው በአታ የሚባለው። ስለዚህ በአታ ለማርያም ውስተ ቤተ መቅደስ፣ ይሄ ነው ትክክለኛ አጠራሩ። ሙሉውን ቃል ስንገልጠው ሰሚውም የተሟላ መረጃ እንዲኖረው ይህንን በዓል በምንናገር ጊዜ በአታ ብለን አንቆምም፣ በአታ ለማርያም ብለን አንቆምም፣ በአታ ለማርያም ውስተ ቤተ መቅደስ እንላለን ማለት ነው። የእመቤታችን የድንግል ማርያም ወደ ቤተ መቅደስ መግባት ማለት ነው። አስተር ኢዮታ። አስተር ኢዮታ ደግሞ ጥር 21 ቀን የሚከበረው የእመቤታችን በዓል ነው። በእነዚያ ሳምንታት እመቤታችን ለአሕዛብ ሁሉ የተገለጠችበት ወቅት ስለሆነ አስተር ኢዮ ማለት መገለጥ ማለት ነው። አስተር አየ፣ ታየ፣ አሳየ፣ ተገለጠ ማለት ነው። ስለዚህ አስተር ኢዮታ ማለት መገለጧ ማለት ነው። ስለዚህ አስተር ኢዮታ የማን? ለማርያም። የማርያም መገለጥ ማለት ነው። ቀጥሎ ትንሣኤሃ፣ ይቅርታ፣ ከዚህ መካከል አንድ አለ፣ ፍልሰታ። ፍልሰታ ለማርያም። ፍልሰት ማለት ፈለሰ፣ ተሰደደ ወይም ተዘዋወረ ከሚለው ቃል
ከአንድ ቦታ ተነስቶ ወደ ሌላው ቦታ መዘዋወር፣ መንቀሳቀስ፣ መሄድ ማለት ነው። ፍልሰታ ፈላሲያን ማለት ስደተኞች ማለት ነው። ፍላሻ ይባላል በሀገራችን እንኳ። እና ፍልሰታ 14 ቀን የሚጾመው የእመቤታችን መታሰቢያ ጾም ነው። ፍልሰታ የተባለበት ምክንያት እመቤታችን ጥር 21 ቀን ባረፈች ጊዜ አይሁድ በመቀኝነት እንደ ልጇ እንዳትነሳ አስከሬኗን ማቃጠል አለብን ብለው ሲሰለፉ እግዚአብሔር አምላክ በመልአኩ አማካኝነት አስከሬኗን ነጥቆ በእጸገነት ስር ወይም በብሔረ ሕያዋን አስቀምጦት ነበረ። ከዚያ ቅዱሳን ሐዋርያት ባጭር ባጭሩ ነው የምነግራችሁ፣ የእመቤታችንን ስጋ በክብር ባለመቅበራቸውና ከነሱ ስለተሰወረ እያዘኑ ስለነበሩ እግዚአብሔር ጸሎት ሰሚ ነውና ብለው ጸሎት ያዙ። በ14ኛው ቀን ማለትም ሁለት ሱባኤ እንደጨረሱ ከእጸገነት ስር አምጥቶ ሰጣቸው። ስለዚህ ቅዱስ አስከሬኗ ከዚያ ቦታ ወደ ሐዋርያት መምጣቱን ለመግለጽ ነው ፍልሰታ የሚባለው፣ የእመቤታችን ፍልሰት የሚባለው። ስለዚህ ፍልሰታ የማን ፍልሰት? ለማርያም። ፍልሰተ ስጋሃ ማለትም እንችላለን። ፍልሰተ ስጋሃ ለማርያም ድንግል ማለትም እንችላለን። ፍልሰታ ለማርያም የሚባለው ያ ነው። ፍልሰታ ከዚያ ቀጥሎ ትንሣኤሃ ለማርያም፣ ትንሣኤ ያው መነሳት ማለት ነው። እርገታ ለማርያም ማረግ ማለት ነው። ስለዚህ እንደ ልጇ ተነስታ አርጋለች እና እነዚህ ናቸው የእመቤታችን የቅድስት ድንግል ማርያም ከፊል ስሞች። ለወደፊቱ እንደነገርኳችሁ በሰፊው የእያንዳንዱን ስም ትርጉም መጽሐፍ ቅዱስን መሰረት በማድረግ በደንብ አድርገን የምናይበት ጊዜ ይኖራል እና ይሄ የግዕዝ ትምህርታችንን ሁሉ የሚያዳብር ነው፣ ከመንፈሳዊነቱ ባለፈ ማለት ነው። ስለዚህ በደንብ አድርጋችሁ በተለይ የግዕዝ ተማሪዎች እነዚህን ስሞች በደንብ አጥኑ። የእያንዳንዳችሁንም ስም አመሰራረት ተመልከቱ። ለምሳሌ የእያንዳንዳችን የክርስትና ስም በዚህ አይነት መልኩ የሚሄድ ነው። ማንኛውም ክርስትና ስም ተናባቢ ስም ነው፣ ሁለት ቃላት አሉት። ስለዚህ ልክ አሁን ባስረዳኋችሁ መሰረት የሚሄድ ነው ማለት ነው። ለምሳሌ ገብረ ማርያም ብንል ገብር የሚለው ሌላ ስም ነው፣ ማርያም ሌላ ስም ነው። ገብረ ማርያም ማለት የማርያም አገልጋይ ማለት ነው። አጸደ ማርያም ብንል ለምሳሌ አጸድ ሌላ ስም ነው፣ ማርያም ሌላ ስም ናት። እና የክርስትና ስም የግዕዝ ቋንቋ ትምህርትን አካሄድ ያስረዳናል ማለት ነው። እግዚአብሔር አምላክ ማስተዋሉን ያድልን። የእመቤታችን የቅድስተ ቅዱሳን ድንግል ማርያም አማላጅነት አይለየን። መልካም ትምህርት።